ላለፉት 80 ዓመታት ከሶማሌ ክልል ኦጋዴን የነዳጅ ሀብት ለማግኘት የተደረገ ጥረት በበርካታ ኩባንያዎች ተሳትፎ ያልሰመረው ፍለጋ አሁን ላይ ተስፋ ሰጪ ጅምር አሳይቷል። በጎዴ ኢላሌ ሳይት ለ3 ዓመት ተኩል ያህል በቻይና ፖሊስ ኤል ኩባንያ ማካኝነት የ8 ጉድጓዶች ቁፋሮ ተካሂዶ ከነዚህ መካከል 2 ድፍድፍ ነዳጅ ቀሪዎቹ ደግሞ የተፈጥሮ ጋዝ አመንጭቷል። ድፍድፍ ነዳጅ የተገኘባቸው 2 ጉድጓዶችም ወደ ምርት ሙከራ ተሸጋግረዋል። በጎዴ ኢሊሊ አካባቢ በሚገኘው በዚህ ሳይት ጨምሮ በወርወል ዋርዴልና ቀላፊ አካባቢዎች ላይ ባለፉት 4 ዓመታት ሲካሄድ የቆየው ድፍድፍ ነዳጅ የማውጣት የጥናት ስራ ወደ አዲስ ምዕራፍ ተሸጋግሯል። በኢትዮጵያ ታሪክ ለመጀመሪያ ጊዜ የተካሄደው ድፍድፍ ነዳጅ የማምረት ስራ በተሳካ ሁኔታ ተጀምሯል። በዛሬው ዕለት የኢሊሊ ድፍድፍ ነዳጅ የምርት ሙከራ ስነ ስርዓት የረገጥናት የሀገራችን ከርሰ ምድር ወይም ደግሞ ጽንሰ ምድር ወደ 100 ዓመት የተጠጋ ዘመን ሲፈለግ የነበረው ፔትሮሊየም በዘመን ቀመር በዛሬው አይነት የሀገራችን ምድር የመካንነት ጊዜ አብቅቶ የርግዝና ምልክት በግልጽ የሚታይበት ታሪካዊ ቀን በመሆኗ እንኳን ደስ ያላችሁ እንኳን ደስ ያለን ለማለት ወዳለሁ። በቀን 450 በርሜል ምርት እንደሚገኝባቸውም ይተበቃል። ምርቱ በቀጣይ ቀናት ለሀገር ውስጥ ገበያ ይቀርባልም ተብሏል። በአካባቢው የተገኘው የተፈጥሮ ጋዝም ወደ ጅቡቲ ለመላክ የሚያስችል የመስመር ዝርጋታ በመጪው መስከረም ወር ይጀምራል። የተፈጥሮ ጋዝ በተመለከተ በቧንቧ በማጓጓዝና ጅቡቲ ወደብ ከደረሰ በኋላ ፋብሪካ በማቋቋም እና ለዓለም አቀፍ ገበያ በማጓጓዝ ይህንንም ለማሳካት እየሰራ ያለ ኩባንያ ነው። ለዚህም የሚያስፈልጉ የቅድመ ዝግጅት ስራዎችም በመከናወን ላይ ይገኛሉ። መንግስትም በቅርበት የተለያዩ ሚኒስቴር መስሪያ ቤቶች አባል የሆኑበት ግብረ ኃይል አቋቁሞ ድጋፍ በማድረግ ላይ ይገኛል። በኢትዮጵያ ሶማሌ ክልል የተገኘው ይህ ድፍድፍ ነዳጅና የተፈጥሮ ጋዝ በሌሎች የክልሉ አካባቢዎች ላይ ለሚደረገው ጥናት ተስፋ የሰጠነ ያሉት የኮሙኒኬሽን ጉዳይ ጽህፈት ቤት ኃላፊ ሚኒስትሩ አቶ አህመድ ሽሬ ይህ ሀብት ሀገሪቱ አሁን ከገባችበት የውጭ ምንዛሬ ጥረት ለመውጣት የምታደርገውን ጥረት የሚያግዝ እንደሆነም ተናግረዋል። የነዳጅ ሀብቱ ሙሉ ለሙሉ ሲለማና ኤክስፖርት ስናረግ ለሀገር ውስጥ ፍጆታ ስንጠቀምበት የሀገሪቷን የኤክስፖርት በከፍተኛ ደረጃ የሚያሳድግ ነው የሚሆነው። የመንግስትን ገቢ በከፍተኛ ደረጃ የሚያሳድግ ነው የሚሆነው። የግብርና ልማታችንን እና የኢንዱስትሪ ልማት እንዲሁም የመሰረተ ልማትና የሰው ሀብት ልማታችንን በማገዝ ረገድ ከፍተኛ የፋይናንስ አቅም የሚፈጥር እራሱንም በማልማት ሂደት የቴክኖሎጂ ግኝት የሚገኝበት ለአካባቢ ማህበረሰብ በጣም የሚጠቅም ለአጠቃላይ ለሀገራችን ህዝቦች ልማት ትልቅ አስተዋጽኦ የሚያበረክት ትልቅ ሀብት ነው። የሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ዑመር በበኩላቸው ፕሮጀክቱ ለስኬት እንዲበቃ የአካባቢው ማህበረሰብና የጸጥታ አካላት የነበራቸው ሚና ከፍተኛ ነበር ብለዋል። እስካሁን ድረስ ምንም አይነት ችግር ሳይፈጥር ሰራተኛው ኮምፓኒ በሰላም ማስተላለፉ መጀመሪያ በሰላም ፕሮጀክቱ መጠናቀቁ መጀመሪያ ለአላህ ምስጋናን እናቀርባለን። ቀጥሎ ለሶማሌ ክልል ህዝብና መንግስት እና ለጸጥታ ኃይሉ የፌደራልና የክልል ጸጥታ ኃይል አጠቃላይ የፌደራል መንግስት እንዲሁም ለፖሊጂሲኤል ካምፓኒ ምስጋናን አቀርባለሁ። ነገር ግን አሁንም ፓይፑ ስለሚዘረጋ አሁንም የክልሉ ህዝብና መንግስት እስከ ፍጻሜው እስከ መጨረሻ ፋይናላይዜሽን ኦፍ ዘ ፕሮጀክት ቃንና ማታ ደከመኝ ሰለቸኝ ሳይል ሁሉም ስቴክሆልደሮች በፌደራልና በክልል ህዝብም ተባብረን መጨረሻ ድህነትን ታሪክ እናድርገው ማለት ነው። በጎዴ ኢላሌ ሳይት ከሚቆፈሩ 11 ጉድጓዶች መካከል 9ኛውና ተጨማሪ ድፍድፍ ነዳጅ ይገኝበታል ተብሎ የሚገመተው ይህ ጉድጓድ የቁፋሮ ስራው በመገባደድ ላይ ይገኛል።